የዓባይ ወንዝ መነሻ አካባቢን በማልማት የቱሪዝም ፍሰቱን ማሳደግ እንደሚገባ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ተናገሩ። በዓባይ ወንዝ መነሻ ሰከላ ወረዳ የሚከበረው ዓመታዊ የግዮን በዓል የፌዴራልና የክልል ከፍተኛ ባለስልጣናት በተገኙበት ተከብሯል። ስማቸው ማሩ። ለኢትዮጵያውያን ከውሃም ከወንዝም በላይ ትርጉም ያለው በመንፈስም በስጋም ከህዝቡ ጋር የተቆራኘ ታላቅ ወንዝ መሆኑን ለመግለጽ ከወንዙ መነሻ ለጤናቸው እክል መፍትሄን በመሻት የተገኙ ምዕመናንን ቃል መስማት በቂ ነው። ዓባይ ማለት በቃ ያው መድኃኒት ነው። እኔ በሚገባኝ በመናቀው መድኃኒት ነው። ምንም ይበል ምን ሰው በሕክምና በብዙ ቦታ ውጭ ሀገር ሄዶ እኮ እዚህ በቃ ብዙ ዞር ያለው ግን መጥቼ ደኘበታለሁ እያለ ነው። አሁን ዓመታዊ ዛሬ ሁሉ ህዝብ የተሰበሰበ ስለቱን ያስገባበት ቦታው መጥቶ ዳሱ በቃ ዓመቱን አድርሰይ ብሎ ነው። እኔም ለነገሩ ከዚህ ቀደም ያው ከዚህ ከብት የውሻለ ከብት ተነክቶብኝ ጠበል ወሰደ ሰው አግኝቼ ከብቶችን በሙሉ ህሙማንን ከመፈወስ ተሻግሮም በባዳን ዘልቆ የኑሮ መሰረት እስከመሆን የዘለቀው ዓባይ የሰከላ ወረዳ ነዋሪዎችን ኑሮ በማሻሻል በአገልግሎት ላይ ሳይውል የረጅም ዘመናት አስቆጥሯል። በየዓመቱ መከበር ከጀመረ 3 ዓመታትን ያስቆጠረው የግዮን በዓል የአካባቢውን የቱሪዝም መነቃቃት ለመጨመርና ዓባይን ከግድቡ ብቻ ሳይሆን ከመነሻው ማልማትን ዓላማው ያደረገ መሆኑን የወረዳው አስተዳዳሪ አቶ በውቀቱ ተሾመ ለበዓሉ ታዳሚዎች ገልጸዋል። ዓለማዊ ምስጢሩና ይዘቱን ስንመለከት ግዮን ዓባይ ወንዝ ውልደቱ ሰከላ ግሽ ዓባይ ከግሽ ተራራ ስር ቢሆንም በሀብትነቱ የሀገር የዓለም የሁላችንም የጋራ ሀብት ነው። ስለሆነም የዓባይ ጉዳይ ከሀገራችን አልፎ የዓለም ኢኮኖሚያዊም ስነ ማህበራዊና ፖለቲካዊ አጀንዳ ነው። ዓባይ ለእኛ ለኢትዮጵያውያን ደግሞ የማንነት ጉዳይ ነው። ዓባይ ከምንጩ ከመነሻው ማልማት ደግሞ የነገዋን ኢትዮጵያ ህልውና የመጠበቅ ጉዳይ ነው። በመላ የሀገራችን ህዝቦች በተባበረ ክንድ እየተገነባ ያለው የሉዓላዊነታችን የኩራት ተምሳሌት ታላቁ የኢትዮጵያ ህዳሴ ግድብ ህልውናና የህዝቦች ተጠቃሚነት የሚረጋገጠውም የጀመርነውን የተፈጥሮ ሀብት ልማትና ጥበቃ ስራዎቻችን በማጠናከር ዓባይን ከመነሻው በማልማትና በዓባይ ተፋሰስ በማጠናከር እንጂ ግድቡን ጉባ ላይ በመገንባት ብቻ አይደለም። ግዮን ኢትዮጵያውያንን በአንድነት ያስተሳሰረ ወንዝ ነው ያሉት የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ አገኘሁ ተሻገር የግዮን በዓል በየዓመቱ በመነሻው ሰከላ ወረዳ በክልሉ መንግስት እውቅና ተሰጥቶት እንደሚከበር ለታዳሚዎች አረጋግጠዋል። የአደማን፣ የጉናን፣ የጀማን፣ የጉባንና የደዴሳን ወንዞችና ያልጠራዋቸውን ከ50 በላይ ወንዞች የሚያቅፍ ልዩ ተፈጥሯዊ ስጦታችን ነው። በአጠቃላይ ዓባይ ግዮን ታሪካችን ነው፣ ማንነታችን ነው፣ የሀገራችን መታወቂያና ስያሜ፣ በዓለም የምንታወቅበት ሞገሳችን ነው። ዓባይ የሀገራችን የኢትዮጵያ በረከት ነው። ኢትዮጵያ ያለ ዓባይ ጎደሎ ናት። ዓባይ ወይም ግዮን ኢትዮጵያን ብሔርና ሃይማኖት ሳይለይ ያስተሳሰረን ባህላችን፣ እምነታችንና እሴታችን ነው። ዓባይ ለእኛ ኢትዮጵያውያን ኪነ ጥበብ ነው፣ መጠሪያችን ነው፣ መጠሪያ ስማችን ነው፣ ማንነታችን ነው። ዛሬ በዚህ በሰከላ ወረዳ የምናከብረው የግዮን ዓመታዊ በዓልና የአቡነ ዘራ ብሩክ ዓመታዊ ንግስ በዓል ከ2011 ጀምሮ በአገር አቀፍ ደረጃ በዓል ሆኖ በመከበር ላይ ይገኛል። ይህ በዓል ሃይማኖታዊ፣ ባህላዊና ብሔራዊ ገጽታ ያለው በዓል ነው። ወደፊትም የክልላችን መንግስት በደመቀ ሁኔታ ኦፊሻላዊ በሆነ መንገድ የሚያከብረው መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ሀገሪቱ ከዓባይ ወንዝ መነሻ እስከ ህዳሴ ግድብ በማልማት ትጠቀምበት ዘንድ የባለድርሻ አካላት ርብርብም ወሳኝ ነው ብለዋል ርዕሰ መስተዳድሩ። በበዓሉ ላይ በእንግድነት ለተገኙት የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ አባላት፣ ለከፍተኛ አመራሮችና ለባለሀብቶች፣ ከወረዳው ነዋሪዎች ልዩ ልዩ ስጦታ ተበርክቶላቸዋል።